ተወልደው ያደጉበትንና ጎጆ ወጥተው ልጆች ያፈሩበትን ብሎም አያት ለመሆን የበቁበትን የትውልድ ቀያቸውን ጥለው ከወጡ አመታትን አስቆጥረዋል። በዚህ በስተርጅና እድሜያቸውም ያለ ጧሪ ደጋፊ የሞት ልጃቸውን ልጅ ለማሳደግ ተገደዋል። ከዘመድ አዝማድና ከተቀሩት ልጆቻቸውም ተነጥለው አዲስ አበባን መጠጊያ መሸሸጊያ አድርገው ተቀምጠዋል። ጥጥበር ሰፈዳ ይወሉ ሚካኤል አትና ጅሩ ወረዳ ጀማ ውስጥ ጀማ ወን ጀማ በረሃ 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 ስነ 12 ነው። እዚህ ከመጣ 2 አመት ነው። 2 ናቸው ያቹ እሷ ትሞት አሁን 2 አሉ። ወላልዳለች ያ ትልቋማ አንድ 3 4 ልጆች አድርሳለች። የነዚህና አታማሚ ሊ ነበረችኝ ይችን እንደወለደች በቃ አእምሮ በሽታ ተለከፈች። ያስጨፍራታል ዛፍ ሲሰላታል ተባሏ አላቀቃት። ይችን አባቷ ያዘ እኔ ልጅን ተረከቡ። የምኖረው ከእንጀራ እናቴ ጋርና ከአባቴ ጋር። አባቴ የሚሰራው እርሻ ነው እና በግብርና ነው የምንተዳደር። ከብቶች 2ና 1 አህያ። እሷን እያስታመምኩ ያለው በቃ ተዚያ ምንም የማይሆን ከሆነ ያው በሽተኛ ነች። አባቱ እንኳን አልታወቀም። እንደዚህ ያለ ጠንቅላ መጣች አሳደኩ። መነሻው ምን እንደሆነ በማያውቁት ምክንያት የአይምሮ ጤናዋ የተቃወሰውን ልጃቸውን ከቀድሞው ባለቤታቸው ጋር ሆነው በማስተማም ላይ ሳሉ በልጃቸው ጤና መታወክ ምክንያት ሰላም ያጣውን ቤታቸውን ጭራሽ የሚያደፈርስና የባለቤታቸውን ልብ የሚያሻክር ቅራኔ የተፈጠረ። የእናት እህት ልጅ ነበር። ተነስተን ከስብሰባተን መጣ አጉል ቦታ ላይ ሰርግ ቀን ነው ነው ተኩስ ተከፈተ። መገደልስ በሱ አራት ሬሳ ተነሳ አባ እዚያች በራችን ላይ ማታ። አሁን እንደው ህሌንም ህሌ የገደለው ህሌንም ህሌ የገደለው ተባለና ሁላችንም ያ በውጥጥር ስራ አርገውን ነበር። አሁን ያው ነፃ መረጃም ያው ጠላ ቀን ነው። ግማሽ ወደዚህ ግማሽ ወደዚህ የተኩሳል መሐከል ያለው አለቀ። አንድ አራት ሰው ሞተ። በአካባቢያቸው ከጥንት ጀምሮ ሲቀባበል የመጣ ክፉ ልማድ በመኖሩ ምክንያት ወንድ ልጅ መሳሪያ ሳይታጠቅ መንቀሳቀስ የማይታሰብ ነው። በተደጋጋሚ ህገ ወጥ ተግባር መሆኑን እያስተማረ መንግስት መሳሪያቸውን ቢገፋቸውም የአካባቢው ነዋሪዎች ግን አለን የሚሉትን ሀብታቸውን የህይወታቸው አለኝታ የሆኑትን ከብቶቻቸውን ሳይቀር ሸጠው መሳሪያ ለመግዛት ምንም አይሳሱም። የእኛንም ወንድም የገደልከው አንተ ነህ አለች። በቃ ተዚያ እቺ የመለያችን ቀን ስደርስ ነው ታዲያ ዛሬ ድረስ ለምን አስቻለሽ ተደምሽ ጋር እየበላሽ? በቃ ከዛሬ ጀምሮ ነገ ሽማግሌ ሰብስበሽ ንብረትሽን ከፈያልኩ በቃ በዚህ ተዚያን ወዲህ ነው። እኔም እነዚያም ሰዎች የምር መሰላቸው በቃ ልጆች አሉት። በባልና ሚስት መካከል የተፈጠረው ቅራኔ እያደገ ሄዶ በፍቅርና በሰላም ይኖሩ የነበሩትን ቤተሰቦች ችሎት እንዲቆሙ አስገደዳቸው። ፍርድ ቤት እንደከሰሰችኝ አንድ የተቋቋምንና ለሁለተኛው ቀጠሮን ተቃርበን ያለ ንብረትሽን ሰጥቷል ይው ቤተ ዘመዶቹም ታንቺ ሁለት ተሱ ሁለት አራት መርጣችኋል በመሃልም ዳኛ አለ ይሄን ሁሉ ንብረት ገብግቦ ሰጥቶሻል ምን ቀረይ ብለሽ ነው የምከሽው አሏት። ቤቱንም ማፍረስ አለበት ተቦታ ቦታው የኔ ነበር አለች። አይ ቤትም አናስፈርስም እንግዲህ ለሁሉም ማርብ መጣችሁ ውሳኔያችሁን ትወስዳላችኋልና ሲል ታዚያ እንደው እንደወጣች ትሮጥ ከሄደችና እንደው መኪና ውስጥ ግጥም አለች። ተገጠር ነው የመጣ ነው የሶስት ሰዓት መንገድ ነው የኛ ቆላ ውስጥ መኪና አይገባም ነዋሪ ይባላል ጅሩ እዚያ መኪና ውስጥ ሮጣ ጥልቃለች ሆነ ይብላ እዚያ ያው አስከሬን አስነሳሁን ወረደ። ታዚያ ጠባ አፈሩ ብዙ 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 ችግር ተፈጥሮ እሷ የሞተ ህለት ያው
ቤቴን በመጥረቢያ የውጭውን በር ሳንቃ ነው እኛ ጋር የውጭው በር የሚዘጋው በመጣመቱና በር ከተከቱት ይህ ጥቃት የከነከነው ያባወራው ልብ ለቂም በቀል መነሳሳቱ ባይቀርም የሳቸውን እርዳታ የሚፈልገውን የሟች ልጃቸውን ልጅ በማሰብ እንዲሁም በመንፈሳዊ ህይወታቸው የሚያስጠይቃቸውን ጥፋት ላለመስራት ሲሉ መሸሽን መረጡ። አዲስ አበባ መቀመጥ ምናምን እኔ እንደው ተዚያ የሆነ ጭንቅላት የተሰማኝ ጊዜ እንደው እነዚያን ሰዎች አንድ ቀን ጨርሻቸው ለማ ልቤ ወደዚያ ገሄደ። አረ ደሙ በመንደር ተጎድቼ በሰማይ እንዴት ነፍስ የልጉዳ ተዚያን ወዲያኔ በቃ ታንቄ ጭራሽ መግደል ቀርቶ ያምለለም በዘመርነት ተዚያ በቃ እኔም እንደው በቃ ስል እህቶችም በቃ እንደሄድልን አንዱ ምንም እንደሄድልን እንደው የበታች እህቶች አሉ እንዴት ያሉ ወንድሞች አሉ እንደ ብድግ አረገኝ መጣሁ እንደ ቁጭ አልኩ በቃ ድንጋይ ሆንኩ ቤቱንም ያው እንግዲህ የከሰሰችበት እንዲፈርስ አይደለም አልኩ አፍርሱልኝ ምን ቅርቅር ተደርጎ ይቺን ታል ያን ሁሉ ቤት አንድ እንጨት እንኳን ቤት ያለ ለኔ ንብረት የሆነ የለም በሉ ለሚካኤል ስጡና ለእንግዳ ማረፊያ ቤት ስሩ ለቤተ ክርስቲያን እርሻው የኔ እርሻ እዚያ ውስጡ ደጀ ሰላም ላይ ነው ተሱ ቁርጥ አረኩና ተዚህ ወዲያ በሉ ስሩ እንግዳ ማረፊያ ቄሶቹ ባረፉ ጊዜ ያው እኔን ምስጋና ሚካኤል ያመስግነኝ በቃ ሰው አይደለም ያው ለሚካኤል ሰጥቻለሁ አሉ ለሚካኤል ተሰራ የጎጆአቸው መፍረስ የሀብትና ንብረታቸው መበታተንና መና መቅረት ተረጋግተው የልጅ ልጃቸውን እንዳያሳድጉ እንቅፋት ሆነባቸው አቡሽማ ያው እናዋሪ ተዋበች ትባላለች ዘመድ እሷ ቤት ለአንድ ወር አዲስ አበባም ሆነት ተመቻችቼ እንጣና እንድጂ ይሄዳለሁ አረ እንደው ችግር የለም እንደው ግድ የለም ምናምን አለች ያው ተአለች እናቱንም ማሞት ለእሱውን ምንም ደርሳለች ዘመድ ነች ችግር የለም ምናምን አለችኝና ሰጠሁና መጣሁ አሁን ተማረው ጉዱፈቻ ይግባ ይሄ ልጅ እዚህ እንዴት ይጎዳል መንግስት አቀፍ ቢሆን ምን አለበት እዚያው ጉዱፈቻ ይግባ ብለዋት ያው እንደዚህ ነው አለች አረ ተይ ብላ ታራ ግድ የለም ምንም እንደውም ችግር የለም ብዙ ልጆች አሉ እንደዚህ ነው በሴቶች ጉዳይ በመናምን ጨርሻለሁ ስትል ግዚ አይ በይ እንግዲያው እሺ ያው አድርጉታል እናለችኝ ሄድኩ እኔ ደግሞ እዚያው ሰው ጋር ነው የሚማረው ብያለሁ ተዚያ ደግሞ ወዲያው ሶስት ወር እንደሆነ ደብረ ብርሃን ወሰዱት አለች ጉዱፈቻ ብለው ሰጡት ተዚያ ደብረ ብርሃን ሰሜን ሾ ወሰዱት አሉ አሁን በኋላ ተደብረ ብርሃን ወደ ውጭ ወስደውብኝ እንደዚህ ያለ እንዲያዝ ያለ አለችኝ አይ እንዲህ አረክሽኝ እኔ ላንዶር ነበር አስቀምጭልኝ አልኩት እንዲህ አረክሽኝ አሉ በኋላ ተደብረ ብርሃን አይው ፈረንሳይ ከህይወቱ ጅማሬ መሰናክል የበዛበት አቡሽ እናቱን ማጣቱ ሳያንስ ነፍስ ባላወቀበት እድሜው ከአያቱም መነጠል ግዴታው ሆነ ባላሰቡት ሁኔታ አቡሽን ያጡት አቶ ሙሉጌታም የአቡሽን ዱካ መፈለግ ቢጀምሩም በማያውቁት ከተማ ብዙ ተንከራተቱ ድርጅቱ የሄደበትን ደብረ ብርሃን ከጀ ደርሰበታል ተዚህ ነው ሄደው ብሎ አይ አግኝቻለሁ ቤቱ ስላሴ ቤተ ክርስቲያን አጠገብ ነው እንደነው የምትባል እዚያ ነው ግቢውን አሳይተውኝ ተዚህ ነው ሄደው እንደው እንደዚህ ነው ፈረንሳይ አሁን ያው ወራቱ ላይም አለ አሁን እንደው ስማቸው ሁሉ አለ እንደው ምን እንዳደረጉት እንግዲህ ምን አለ አልኩ እንደው ለሰው እንኳን ማውራት አልቻልኩም።